የኢትዮጵያ የ5000 ዓመት ታሪክ ከኖህ እስከ ኢህአዴግ። መጽሐፍ 1 በፍሰሀ ያዜ ካሳ 2003 ዓመተ ምህረት አዲስ አበባ። የመጽሐፍ መቅረጽ ድምጽ በአብነት ሀብቴ። ምዕራፍ 27 የአክሱማውያን ቀደምት አምልኮና የክርስትና ወደ ኢትዮጵያ መግባት። ሃይማኖትን በተመለከተ ቀዳማዊው ምኒልክ ከአባቱ ከጠቢቡ ከንጉሥ ሰለሞን ኦሪተ ሕግን ይዞ መጥቶ ስለነበር ከክርስትና በፊት በአክሱምና በአካባቢው የነበሩት እንዲሁም በዛሬዋ ኢትዮጵያ ልዩ ልዩ ቦታዎች ሰፍረው የነበሩት ሕዝቦች የኦሪትን ሃይማኖት ተቀብለው በእግዚአብሔር ሲያመልኩ ነበር። ሆኖም ሁሉም ሕዝቦች ኦሪትን የተቀበሉ ነበሩ ማለት አይደለም። ከቀዳማዊ ምኒልክ በኋላ የተከታተሉት ጥቂት ነገሥታትም በኦሪት ሲመሩ ቆይተው የኢትዮጵያ መናገሻ ናፓታ ሲሆንና የነገሥታቱ ሃይማኖት በግብጽ አማልክት ሲመራ በአክሱምና በአካባቢው የነበሩ ሕዝቦች ግን የግብጽን አማልክት አልነበረም የሚያመልኩት። ከኦሪት መግባት በፊት የተለያዩ ጣዖታትን ነበር የሚያመልኩት። በተለይ እባብ በዋናነት ይመለክ ነበር። ይህንኑ ጉዳይ በተመለከተ ታሪክ ነገሥቱ ሳይቀር በግዕዝ እንዲህ በማለት ይገልጸዋል። ወመጽ አባ ሰላማ ምስለ አበሁ ወሕዝበ ኢትዮጵያስ እለሃለው በሕገ ኦሪት ወቦ እለ ነበሩ እንዘ ያመንኩ በአርዌ በማለት ባጭሩ ከኦሪት በቀር ሌሎች በእባብ የሚያመልኩ እንደነበሩ ይገልጻል። ለሰዎች ሕግና ሥርዓት ከእውነተኛው አምላክ ባልተሰጠበት ጊዜ ነገዱ ሁሉ ልቡ ያሰበውን እየመረጠ ያመልክ እንደነበር ይታወቃል። ሌላው ቀርቶ ከጥፋት ውሃ በኋላ የዘር መነሻ የሆነው ኖህ የአምላኩን አውቆ ይኖር የነበረ ቢሆንም ተከታይ ልጆቹ ግን የኖህን አምላክ ትተው ትኩረታቸውን ያደረጉት ወደ ጣዖት እንደነበረ በተደጋጋሚ አይተናል። በኢትዮጵያ ልዩ ልዩ አውራጃዎችም የተለያዩ የጣዖት አምልኮዎች ነበሩ። ስለዚህ በመጀመሪያው ዘመን ገና ነገደ ዮቅጣን ድንበር ተሻግረው ሳይመጡ ገሚሱ የኢትዮጵያ ነገድ እንደ ጎረቤቱ እንደ ግብጽ በእንስሳና በፍጥረት በተፈጥሮ በተለይም በእባብ ያመልክ ነበር። የቀረው ነገድ ደግሞ በየአውራጃው በወንዝ በተራራ በዛፍ ያመልክ ነበር። ነባሩ ሕዝብ ይህን በመሰለ አምልኮ ሲኖር አጋዚያን ሀበሳን የተባሉት ደግሞ ጥንት በአሶርና በባቢሎን ሲኖሩ ከዚያም በደቡብ አረብ ብዙ ዘመን ኖረው ወደ ኢትዮጵያ ሲሻገሩና ባላባትም ነዋሪ ሕዝብም ሆነው ዘራቸውን ከካምና ከኩሽ ዘር ሲደባልቁ ሃይማኖታቸውንም ልክ እንዲሁ ደባልቀውታል። በእነርሱ ሃይማኖት በተለይ በተራው ሕዝብ ዘንድ እባብ አሞራ ይመለክ የነበረ ቢሆንም የሳባውያን አማልክት ተብለው የሚጠሩት ጨረቃ፣ ፀሐይ፣ ባህር፣ ምድር ናቸው። በተጨማሪም ኦስታር ወይም ሰማይ፣ መህርም ወይም ጨረቃ የሚባሉት ግማሾቹ የሳባውያን፣ የቀሩት የሂማሪት፣ የካታባን አማልክት አጋዚንና
ሀበሳን ይዘው የመጡት አምልኮ በአክሱም ቤተ መንግስት እስከ ኢዛና ወይም አብርሃ ዘመን ድረስ ይመለክባቸው ነበር። ከዚህ በፊት እንደተባለውም ከአክሱም መቆርቆር በፊት በነበሩት ከተማዎች በየሃ፣ በደቀ መሐሪ፣ በከስከሴ ምልክታቸው ተገኝቷል። ብሔርና ምድር ወስታርና ምህርም ደግሞ የአክሱም ነገስታት ባስቀረጹት ሐውልት ላይ ብዙ ጊዜ በአማልክትነት ጠቅሷቸው ስለተገኙ እነሱንም ወደፊት እንደወረደ የምናያቸው ይሆናል። አብርሃ ከክርስትና በፊት ባስቀረጸው ሐውልት ላይ በግሪክና በግዕዝ ቋንቋ ኢዛና ወልደ እለ አሜድ የሄለን ንጉስ አክሱም ወዘህሜር ወዘራይዳን ወልደ መርህም ዘይንተ መጽው ለጸር እያለ የጨረቃን አምላክ እየደጋገመ ያነሳል። ስለዚህ በአክሱም ቤተ መንግስትና ነገስታት ዘንድ እስከ ክርስትና መግባት ድረስ መህርም ዋነኛ አምላክ ነበር ማለት ነው። በተጨማሪም የአዱሊስን ሐውልት በግሪክ ቋንቋ ያስቀረጸው ንጉስ የግሪኮችን አማልክት ዜውስን፣ ፓሲዶን፣ አሬስን ሲያነሳና የዙፋኑን መታሰቢያ ለአሬስ ሲሰጥ አይተናል። በሳባና በግሪክ እንዲሁም በግዕዝ ቋንቋና አነጋገር መጠሪያው ይለያይ እንጂ አሬስና መርህም አንድ ናቸው። ምድርና አገር፣ ምድርና ብሔር የሚል ፍቺም አላቸው። በዚህም መልኩ በየቤተ መቅደሱ መሰዊያውና በሚቀርጹት ሐውልቶች ላይ እንዲሁም ወደፊት በመናያቸው ነገስታቶች በሚያስቀርጿቸው ግንቦች ላይ ክርስትና ከመግባቱ በፊት የግማሽ ጨረቃና የመሳሰሉ ምስሎች ተካተውበት ይቀርጹ የነበረ ሲሆን ክርስትና ከገባ በኋላ ደግሞ ይህ ምስል በመስቀል ቅርጽ ሊለወጥ ይችላል። በአጠቃላይ የኢትዮጵያ ህዝቦች እስከ ክርስትናና እስልምና መግባት ድረስ ባየናቸው ጣዖታት፣ ቀጥሎም በኦሪተ ህግ እንደገናም በቀድሞዎቹ ጣዖታት እያመለኩ ኖረው እስከ ኢዛና ወይም አብርሃ ድረስ ግማሹ ከአሶራውያንና ከፊንቄ በመነጩ አምልኮ የቀረው በግሪክ አማልክት ከእስራኤል የመጣው ስርወ መንግስት ደግሞ በእስራኤል በእግዚአብሔር ሲያመልኩ ቢኖሩም አንዱ ሲለወጥ ሁሉም የሚለወጥ፣ አንዱ አንዱን ሲሽረው ሁሉም በግዴታ የሚቃለሉበት ሁኔታ አልነበረም። ሆኖም የመንግስት ሃይማኖት የሆነውን በርካታ ህዝቦች ሲከተሉት እንደኖሩት መረዳት እንችላለን። ከዚያም ኢዛናና ሲዛና በነገሱበት ዘመን በ315 ዓመተ ምህረት ክርስትና ወደ ኢትዮጵያ ሊገባ ቻለ። ክርስትና ወደ ኢትዮጵያ የገባበትን ጊዜ አንዳንድ ጸሐፍት 302 ዓመተ ምህረት፣ ሌሎች 320 ዓመተ ምህረት እያደረጉ ጽፈውታል። ነገር ግን በርካታ መረጃዎች በ315 ዓመተ ምህረት መግባቱን ያመለክታሉ። ምንም ቢሆን ግን ክርስትና በኢዛናና በሲዛና ጊዜ በ300ኛው ዓመተ ምህረት መግቢያ ላይ እንደገባ የሚያጠራጥር አይደለም። የአገባቡም ሁኔታ አባ ፍሬምናጦስ በተባለ ግሪካዊ ነጋዴ አማካኝነት ሲሆን ዝርዝር ታሪኩ ባጭሩ የሚከተለውን ይመስላል። ክርስትና ወደ ዓለም የመጣው ኢየሱስ ከተወለደ ጀምሮ የነበረ ቢሆንም በመላው ዓለም ለመስፋፋት ግን ረጅም ጊዜ ወስዷል። የቆስጠንጥንያ ግዛት ንጉስ የነበረው ታላቁ ቆስጠንጥንዮስ ደግሞ ክርስትና በሰሜን አፍሪካ እንዲስፋፋ ጥረት ያደረገና መሰረት የጣለ ንጉስ ነበር።
ወደ ኢትዮጵያም እንዲገባ ከዚህም አልፎ በመላው አፍሪካ እንዲስፋፋ ፍላጎት ነበረው። ነገር ግን ኢትዮጵያ የቆስጠንጥንያውን ሳይሆን የእስክንድርያውን ተቀበለች። ፍሬምናጦስ የተባለው የክርስትና እምነት ተከታይ የሆነው ግሪካዊ ሶሪያዊ ነው የሚሉም አሉ። ወደ አክሱም ቤተ መንግስት ጎራ የማለት እድል ገጥሞት በቤተ መንግስት ደረጃ የክርስትናን ሃይማኖት ምንነት ለማስረዳትና ለመመስከር የቻለበት አጋጣሚ ተፈጠረ። በዚህ አጋጣሚም ኢዛናና ሲዛና እንዲሁም ናታቸው የዋ ሶፊያ ንግስት ኢዛናና ሲዛና ህፃን በነበሩበት ጊዜ በሞግዚትነት ኢትዮጵያን አስተዳደረች። ይህን ግለሰብ አቅርበው በማነጋገርና ስለ ክርስትና ሃይማኖት ከተነጋገሩ በኋላ ክርስቲያን የመሆን ፍላጎት እንዳላቸው ነገሩት። ፍሬምናጦስም ስለ ክርስትና መሰረታዊ ትምህርትን በአክሱም ቤተ መንግስት በግሉ ካስተማረ በኋላ ራሱ ማጥመቅ ስለማይችል ጳጳስ ለማምጣት ወደ እስክንድርያ አመራ። እዚያም ደርሶ ከሊቀ ጳጳሱ ከአባ አትናቲዮስ ጋራ ተገናኝቶ የኢትዮጵያ ህዝብ ክርስትናን መቀበል የሚፈልጉ እንደሆኑ ገለጹላቸው። እናም ወደ አክሱም ጳጳስ እንዲላክ አሰበ። በዚህ ጊዜ ጳጳሱ የአገሩን ቋንቋና ልማድ የምታውቀው አንተው ትችላለህ በማለት የጳጳስና ማዕረግ ለፍሬምናጦስ በመስጠትና በመሾም ወደ አክሱም እንዲመለስ ተደረገ። ከዚያም የቤተ መንግስቱን ሹማምንትና ህዝቡን እንዲሁም ኢዛናንና ሲዛናን እናታቸውን ጨምሮ በክርስትና ልማድ መሰረት አጠመቋቸው። ከዚህ ጊዜ ጀምሮ ማለትም ከ315 ዓመተ ምህረት ጀምሮ ክርስትና የአክሱም መንግስት ሃይማኖትና የህዝብ ሃይማኖት መሆን ቻለ። ኢዛናና ሲዛናም ስማቸው ሊወጠው አብርሃና አጽባሃ ተባሉ። ፍሬምናጦስም የጵጵስና ማዕረግ ሲሰጠው ከሳቴ ብርሃን ወይም ብርሃን አምጪ የሚል ስያሜ ተሰጥቶት በኢትዮጵያ የመጀመሪያው ጳጳስ ሆነ። ከዚያ ጊዜ ጀምሮም ጳጳስ ወደ ኢትዮጵያ በየጊዜው ከእስክንድርያ ይመጣ ጀመር። ይህ ሂደትም እስከ 1951 ዓመተ ምህረት ድረስ ቀጥሎ በመጨረሻ በ1951 ዓመተ ምህረት ብፁዕ ወቅዱስ አቡነ ባስልዮስ የመጀመሪያው ኢትዮጵያዊ ጳጳስ በመሆን ኢትዮጵያ ከውጭ የምታስመጣው ጳጳስ ቆሞ በዜጎቿ ጵጵስና እንዲቀጥል ሆነ። ክርስትና ወደ ኢትዮጵያ ከገባ በኋላም ኢዛና ቀደም ሲል የጦርነት ድል ቀንቶት ሲመጣ ለአማልክቱ መስዋዕት ሲያደርግና የምስጋና ቃሉን ሲያቀርብ ከነበረበት የጨረቃ ምስል ወጥቶ የመስቀል ቅርጽ መተካት ጀመረ። ክርስትና ወደ ኢትዮጵያ የገባበት ዘመንና አይነት ባየነው መልኩ ሲገለጽ፣ ነገር ግን ገና ከዚህ በፊት እንደ ተገለጸውም የኢትዮጵያ ንግስት የህንዳኬ ጃንደረባ በ34 ዓመተ ምህረት ወደ ኢየሩሳሌም ሄዶ ወደ ጋዛ ሲመለስ በፊሊጶስ እጅ ተጠመቀ ተብሎ በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 8 ከቁጥር 27 እስከ 40 ያለው ማለት ነው። ያኔ ንግስት ህንዳኬ በነገሰችበት በመርዌ እንጂ በአክሱም ያልነበረ ከመሆኑም በላይ በዚህ ዘመንም ምንም ያህል ሊስፋፋ አልቻለም ነበር። እንግዲህ የአክሱም መንግስት የቀድሞ ግንኙነቱ ከአረማውያን ግሪኮች እንዲሁም ወገኖቹ ከነበሩት ከደቡብ አረብ የእነርሱ መፍለቂያ ከሆነው ከአሶርና ከባቢሎን ጋር የነበረው አሁንም ደግሞ ከክርስቲያኑ የቆስጠንጥንያ መንግስትና ከእስክንድርያ ጋር ሆነ። የክርስቲያኑ ስልጣኔም ከእነዚህ አገራት ወደ አክሱም መሰራጨት ጀመረ። ህንጻው፣ ስዕሉ፣ ቅርጻቅርጹ የቆስጠንጥንያን መልክ መያዝ ጀመረ።
መነኮሳትና ቀሳውስት ሲመጡ በርካታ መንፈሳዊ መጻሕፍትም እየመጡ ይተረጎሙ ጀመር። ከክርስቲያን አገሮች ጋር በሃይማኖት አማካኝነት የተፈጠረው ትስስርም ለአክሱም ገናናነት ራሱን የቻለ ለውጥ ያስከተለ ነበር። ሆኖም የቆስጠንጥንያ ወይም የሮም መንግስት የሚፈልገውን አይነት ክርስትና አልነበረም ኢትዮጵያ የተቀበለችው። ምክንያቱም የቆስጠንጥንያ ወይም የሮም ክርስትናና የግብጽ እስክንድርያ ክርስትና መሰረታቸው አንድ ቢሆንም ልዩነት ነበራቸውና ነው። በዚህም ሳቢያ ፍሬምናጦስ ከእስክንድርያ የጵጵስና ማዕረግ ይዞ በመጣበት ጊዜ የቆስጠንጥንያው ንጉስ ቁንስጣ አደራ እንዳትቀበሉት የሚል ጭብጥ ያለው ደብዳቤ ለኢዛና ልኮ ነበር። ደብዳቤውንም እንደወረደ በኢዛና ታሪክ ውስጥ ወደፊት የምናነበውና የምናየው ይሆናል። ምዕራፍ 27 በዚሁ ተጠናቀቀ። የመጽሐፍ መቅረጽ ድምጽ በአብነት ሀብቴ።